ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ ክቡራትና ክቡራን አምባሳደሮች፣ ሚኒስትሮች፣ የሃይማኖት አባቶች እንዲሁም ሌሎች ጥሪ የተደረገላችሁ እንግዶች፣ ሁላችንም ከመቀመጫችን በመነሳት የኢትዮጵያ ሕዝብ ብሔራዊ መዝሙር እንድንዘምር በትህትና እጠይቃለሁ። እናመሰግናለን። እንደምን ቆያችሁ? ይህ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የህዝብ ተወካዮች ምክር ቤትና የፌደሬሽን ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ ነው። በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና አንቀጽ 64 ንዑስ አንቀጽ 1 መሰረት ሙላተ ጉባኤ መሟላቱን የሁለቱም ምክር ቤቶች ጽህፈት ቤቶች ያረጋገጡ ስለሆነ ቀጥታ ወደ ስብሰባችን እንሄዳለን ማለት ነው። ስለዚህም በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና አንቀጽ 64 ንዑስ አንቀጽ 1 መሰረት ሙላተ ጉባኤው ተሟልቷል። ወደ ዕለቱ አጀንዳ ከመተላለፋችን በፊት የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ክብርት ሳህለወርቅ ዘውዴ በህገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የሁለቱ ምክር ቤቶች የጋራ ስብሰባ በይፋ መከፈቱን እንዲያበስሩልን በአክብሮት እጋብዛለሁ። በህገ መንግስት አንቀጽ 71 ንዑስ አንቀጽ 1 መሰረት አምስተኛው የኢፌዴሪ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ስድስተኛ ዓመት የስራ ዘመን የጋራ ስብሰባ በይፋ መከፈቱን አበስራለሁ። አመሰግናለሁ ክብርት ፕሬዝዳንትን። የዕለቱ አጀንዳዎች በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና አንቀጽ 64 ንዑስ አንቀጽ 1 መሰረት የምክር ቤቶቹ ሙላተ ጉባኤዎች በጽህፈት ቤቶቹ አማካኝነት ስለተረጋገጡ እንዲሁም የዕለቱ አጀንዳ በምክር ቤቶቹ የጋራ ስብሰባ ስነ ስርዓት ደንብ አንቀጽ ቁጥር 1 2000 አንቀጽ 31 ንዑስ አንቀጽ 2 መሰረት በሁለቱም ምክር ቤቶች አፈ ጉባኤዎች የጋራ ስምምነት የቀረበ በመሆኑ እንደሚከተለው አቀርባለሁ። አንደኛ፣ የፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ለሁለቱ ምክር ቤቶች የሚያደርጉትን የመክፈቻ ንግግር ማዳመጥ። ሁለተኛ፣ የሁለቱ ምክር ቤቶች አምስተኛ ዓመት የስራ ዘመን አንደኛ መደበኛ የጋራ ስብሰባና አንደኛ ልዩ የጋራ ስብሰባ ቃለ ጉባኤዎች
መርምሮ ማጽደቅ ናቸው። ከዚህ በመቀጠል በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ለምክር ቤቶቹ 6ኛ ዓመት የሥራ ዘመን አንደኛ የጋራ ስብሰባ የመክፈቻ ንግግር እንዲያደርጉ በአክብሮት ጋብዛለሁ። የተከበሩ የህዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት መሰረት በአዲሱ ዓመት የሁለቱ ምክር ቤቶች የሥራ ዘመን መጀመርን በይፋ ለማብሰር በሚከናወነው በዚህ መድረክ ላይ ተገኝቼ ንግግር ለማድረግ በመቻሌ በቅድሚያ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። በዚህ ንግግሬ ያለፈውን ዓመት ጉዟችንን ባጭሩ በመዳሰስ በዚህ ዓመት ለማከናወን የታቀዱትን ጉዳዮች ላይ አተኩራለሁ። በአጠቃላይ ስንመለከተው ያለፈው ዓመት ምርቅና ፍትፍት ነበር ለማለት ይቻላል። በአንድ መልኩ ወሳኝ ሀገራዊ ተግባራትን በማከናወን ያሳካንበት፣ በሌላ መልኩ ደግሞ በህዝባችን ትዕግስትና ጽናት ባናሻግራቸው ኖሮ ከዚህ በላይ ዋጋ የሚያስከፍሉ ፈተናዎችን የተጋፈጥንበት ዓመት ነበር። ዋናውና ሎቹን ድሎች ለመጥቀስ ያክል ክቡር ጠቅላይ ሚኒስትራችን በምስራቅ አፍሪካ ቀጠናዊ ሰላምን ለማምጣት ባደረጉት ጥረትና ለዓመታት የቆየውን ጦርነትም ሰላምም ያልነበረበትን የኢትዮጵያና የኤርትራ ግንኙነት በእርቅ መፍታት በመቻላቸው የዓለም የሰላም ኖቤል መሸለማቸው፣ ጠቅላይ ሚኒስትራችን የምስራቅ አፍሪካን ቀጠናዊ ሁኔታ ለመቀየር እያደረጉት ያለው አስተዋጽኦ ከፍተኛ መሆኑን የሚያሳይ ከመሆኑም በላይ የሀገራችንን ስም በዓለም መድረክ ለማስጠራት የቻሉበት ዓመት ነበር። በታሪካችን ብዙ ትርጉም የሚኖረውና ሀገራችንን ከኋላ ቀርነት ለማላቀቅ ትልቅ አቅም የሚፈጥርልን በህዳሴ ግድብ ዙሪያ የነበሩ የአሰራር ችግሮችን በመፍታትና የግድቡን ግንባታ በማፋጠን እንዲሁም በዲፕሎማሲያዊ ረገድ የሀገራችንን ክብርና ጥቅም ለማንም አሳልፈን የማንሰጥ መሆናችንን በማስመስከር የመጀመሪያውን ዙር የውሃ ሙሌት በድል ያጠናቀቅንበት ዓመት ነበር። ምንም እንኳን የህዝቡ ኑሮ በኮሮና ምክንያት ቢጎዳም ለህዳሴው ግድብ ግን ከፍተኛ የሆነ የቦንድ ግዥና የህዝብ እርዳታ የተለገሰበት ዓመት ነበር። ከቢሮ እስከ ሀገር በሚለው ሀገርን የማልማትና የቱሪዝም ሴክተሩን የማነቃቃት መርሃ ግብር በመዲናችን አስደናቂ የሆኑ ስራዎች የተሰሩባትና ኢትዮጵያውያን በልበ ሙሉነት ከተነሳን የት ድረስ ነገሮችን ማሳካት እንደምንችል የተማርንበት ዓመት ነበር። በቴክኖሎጂው ዘርፍ የሚኖረንን ተወዳዳሪነት በማሳደግ በኩል በታሪካችን የመጀመሪያዋን ሳተላይት ማምጠቅ የተቻለበት ዓመት ነበር። ከዲሞክራሲ ግንባታ አንጻር አዲስ የምርጫ አዋጅ በማጽደቅና ምርጫ ቦርድን ነፃና ገለልተኛ በሆነ መንገድ በማደራጀት የሲዳማን የክልልነት ጥያቄ ለማስተናገድ
ስኬታ ማይሆነ የህዝብ ውሳኔ ምርጫ ማካሄድ የተቻለበት አመት ነበር። ይህም ለመጪው ሀገራዊ ምርጫ በቂ ዝግጅት እየደረገ መሆኑን የሚያሳይ ጥሩ ሀገራዊ ልምድ ነው። ብሔራዊ መግባባትን ለመፍጠር በተጀመሩ ስራዎች የፖለቲካ ፓርቲዎችንና የሲቪል ማህበረሰብ ተቋማትን በማወያየትና ብሔራዊ የምክክር መድረክ በማዘጋጀት ትልቅ እርምጃ የታየበት ነው። የኢኮኖሚ ስራዎቻችን በህዝብ ኑሮ ላይ ተጨባጭ ለውጥ እንዲያመጡ ለማድረግ የኢኮኖሚ እድገታችን ለውጦች በቂ የሥራ ዕድል ለወጣቶች ይቅርታ በቂ የሥራ ዕድል የሚፈጥር እንዲሆን በተሰራው ሥራ 3 ሚሊዮን የሚሆኑ ዜጎቻችን የሥራ ዕድል እንዲያገኙ ማድረግ የተቻለበት አመት ነበር። በውጪ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሉበት ቦታ ድረስ በመሄድና ችግሮቻቸውን በመካፈል እንዲሁም በሀገራቸው ጉዳይ ተሳታፊ እንዲሆኑ በማድረግና የአለኝታነት ስሜትን በመፍጠር ውጤታማ የዜጋ ተኮር ዲፕሎማሲ ስራ የተሰራበት አመትም ነበር። ዜጎቿ በየትኛው ዓለም ክፍል ክብራቸው የተጠበቀበት ኢትዮጵያን ለመፍጠር ወደ ተለያዩ ሀገሮች በስራ የሚሄዱ ዜጎች መብታቸው ተጠብቆ እንዲሰሩና በህጋዊ ሁኔታ እንዲሰማሩ ለማድረግ ከበርካታ የመካከለኛው ምስራቅ ሀገሮች ጋር የስራ ስምሪት ስምምነቶችን በመፈረም ተግባራዊ የተደረገበት አመት ነበር። ኮሮናን በመከላከል ረገድ ደግሞ ቀድሞ ለመከላከልና ለመዘጋጀት በተሰራው ስራ አፋጣኝ የጤና ተቋማትን የገነባንበት የመከላከያና የማከሚያ ቁሶችን ከራሳችን አልፈን ለሌሎች የአፍሪካ ሀገሮች ያዳረስንበት ህዝቡን ያሳተፈ የመከላከል ስራ በመስራት ከክፉ አደጋ የታገድንበት አመት ነበር። ሀገራችንን ለከፍተኛ ኪሳራ ከዳረጓት ድክመቶች አንዱ የፕሮጀክት አስተዳደር ስርዓታችን ደካማ መሆን እንደሆነ ይታወቃል። ባለፈው አመት የተጀመሩ ፕሮጀክቶች ተጠናቀው ለአገልግሎት እንዲበቁ በማሰብ ለፕሮጀክቶች አመራር ልዩ ትኩረት በመስጠት ለአመታት ሲንከባለሉ የቆዩ ፕሮጀክቶች ችግሮቻቸውን በጥናት በመለየትና ተጨማሪ በጀት የሚያስፈልጋቸውን በጀት በመመደብ እንዲሁም አስተዳደራዊና ህጋዊ እርምጃዎችን በመውሰድ በርካታ ፕሮጀክቶችን ማጠናቀቅ የተቻለበት አመት ነበር። ፕሮጀክቶችን በጊዜያቸውና በተፈለገው ጥራት የማጠናቀቅ ባህል ከማዳበር አኳያም ትልቅ ተሞክሮ የተገኘበት አመት ነበር። በኮሮና ምክንያት የሚከሰተውን የምግብ እጥረት ለመቋቋም ምንም መሬት ጦሙን እንዳያድር በተሰራው ስራ ሀገራዊ የእህል ምርት እንዲጨምር ከመቼውም ጊዜ በላይ መሬት የታረሰው በዚህ አመት ነው። በኩታ ገጠም እርሻ ለሀገራችን የግብርና ልማት ተስፋ ሰጪ ውጤት ያየንበትም አመት ነው። ካለፉት አመታት በተሻለ የውጭ ንግድ ገቢ ያደገበት አመትም ነበር። 5 ቢሊዮን ችግኝ በመትከል ኢትዮጵያን አረንጓዴ ለማድረግ ያቀድነው እቅድ ያሳካንበት አመት ነበር። ለቀጣይ 10 አመታት ሀገራችን የምትመራበት ፍኖተ ብልጽግና የ10 አመት እቅድ የተነደፈበት አመትም ነው። በጥቅሉ ያለፈው አመት በርካታ ታሪካዊ የሆኑ ድሎችና ስኬቶችን ያስተናገድንበት አመት ነበር። ስኬቶቹ እንደ ሀገር የተጀመረውን ከፍተኛ የትጋትና የቁርጠኝነት መንፈስ የሚያሳዩና ሀገራችን በቀጣይ የምትጓዝበትን ብሩህ ጎዳና የሚያመለክቱ ናቸው። ያለፈው አመት በርካታ ፈተናዎች የተጋፈጥንበትም አመት ነበር። በኮቪድ-19 ዓለም አቀፍ ወረርሽኝ ምክንያት ሀገራችን የተፈተነችበት ወረርሽኙ ሊያስከትለው
የሚችሉ ጉዳቶችን ለመቋቋም በጋራ ከፍተኛ ርብርብ ያደረግንበት ጊዜ ነበር። በዚህ ወረርሽኝ ምክንያት ትምህርት የተቋረጠበት እንደ ምርጫ ያሉ በከፍተኛ ጉጉት ሲጠበቁ የነበሩ ሀገራዊ ጉዳዮችን ማከናወን ያልቻልንበት በተከሰቱ ሀገራዊ ፈተናዎችም የዜጎች ውድ ህይወት የጠፋበት አካል የጎደለበት ሰዎች ከቀያቸው የተፈናቀሉበትና ንብረት የወደመበት የበረሃን በጣ ያመረትነውን ምርት ሳንሰበስብ ወረራ ያካሄደበት አመት ነበር። እነዚህ የገጠሙን ከባድ ፈተናዎች የለውጥ ሂደት ውስጥ ሊያጋጥሙ የሚችሉ ችግሮች ቢሆኑም ህዝባችን በከፍተኛ ማስተዋልና ጥበብ ከራሱ በላይ የሀገርን ህልውና በማስቀደም ችግሮቹን ለመከላከልና ለመቋቋም የተከሰቱ ችግሮችም የሀገር ህልውና ላይ የከፋ ጉዳት እንዳያደርሱ በማድረግ ለተጫወተው የማይተካ ሚና ለህዝቦቻችንና ለሰላም አስከባሪ ኃይሎች ከፍ ያለ ምስጋናዬን ለማቅረብና አክብሮቴን ለመግለጽ ወዳለሁ። ከተጠበቁትም ሆነ ካልተጠበቁት አጋጣሚዎቻችን ከፍተኛ ትምህርት ወስደናል። ችግሮቹንም ለመፍታት መንገዱን ጀምረናል ብለን እናስባለን። በሀገራችን የተጀመረውን ሁለንተናዊ ለውጥ ከግብ ለማድረስ እንደ ሀገር ከፍተኛ አቅምና ልምድ እየተገነባ እንደሆነ የተረዳንበት አመት ነው። ወደኛ የተወረወረውን ቀስት ኃይሉን ሳናበርድ አቅጣጫውን በመቀየር ብቻ ወደ መልካም አጋጣሚነት መቀየር የቻልንበት ነበር። በኮሮና ምክንያት ሊፈጠሩ ይችሉ የነበሩ ማህበራዊና ኢኮኖሚያዊ ቀውሶችን ለመከላከል በተሰሩ ስራዎች የህዝባችንን የመረዳዳትና የመተሳሰብ ባህል ለማጠናከር ተጠቅመንበታል። በወረርሽኙ ምክንያት ሀገራዊ ምርጫውን ለማራዘብ ስንገደድ አጋጣሚውን ህገ መንግስታዊነትን ለማጠናከርና ልምድ ለመውሰድ ተጠቅመንበታል። በህገ መንግስት ትርጉም ረገድ ሀገራችን በታሪኳ አይታው የማታውቀው ልምድ ያደረግንበት ልምምድ ያደረግንበት አጋጣሚ ነበር። ባለፈው አመት የዲሞክራሲ ምህዳሩን ለማስፋት በርካታ ስራዎች የተከናወኑ ቢሆንም አነስተኛ በሆነው የዲሞክራሲ ልምዳችን ምክንያት የፖለቲካ ምህዳሩ በስሜትና በጉልበት ተጽዕኖ ስር ወድቆ ነበር። ይህን ተከትሎ በተፈጠሩ የጽንፈኝነት ዝንባሌዎች ምክንያት ሀገራችን ለሰላም ማጣት ለብጥብጥና ዜጎቿም ለከፋ ጉዳትና መከራ የተጋለጡባቸው አጋጣሚዎች ታይተዋል። ምንም እንኳን ክስተቶቹ አንገት ቢያስደፉንም ችግሩ ከቁጥጥር ውጪ እንዳይወጣ በተሰሩ ስራዎችና የህግ የበላይነትን ለማረጋገጥ በተወሰዱ እርምጃዎች ሀገርና ህዝብን እጅግ ከከፋ አደጋ መታደግ ተችሏል። የተከበራችሁ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ሀገራችንን ከሁለንተናዊ ኋላቀርነት ለማላቀቅ የኢኮኖሚ ብልጽግና ለማረጋገጥ መንግስት የተጀመሩ ስራዎችን በማስቀጠልና አዳዲስ የኢኮኖሚ አቅጣጫዎችን በመቀየስ ሰፊ ስራዎች የሚሰራ ይሆናል። በ2013 በኢኮኖሚ ረገድ የሚከተሉት ጉዳዮች ላይ ትኩረት ይደረጋል። ኮሮና የሚፈጥረው ኢኮኖሚያዊ ችግር በኢኮኖሚው ላይ ድቀትን እንዳያመጣ በቀጣይነት ለመከላከል በትኩረት ይሰራል። የሚወሰዱት መፍትሄዎች ወረርሽኙ ሊፈጥረው የሚችለውን ተጽዕኖ መቀነስን እንዲሁም ወረርሽኙ በቁጥጥር ስር ከዋለ በኋላ ኢኮኖሚውን ወደ ጤናማ ሁኔታ መመለስን ታሳቢ ያደረጉ ይሆናሉ። ወረርሽኙ ይዟቸው የሚመጡ መልካም አጋጣሚዎችን በመጠቀምም
ኢኮኖሚው በተገቢው ፍጥነት እንዲያድግ ለማስቻል ሰፊ ስራዎች የሚሰሩ ይሆናሉ። አሁን በመረጋጋት ላይ ያለውን የማክሮ ኢኮኖሚ መልሶ ወደ ከፍተኛ መዛባት እንዳይዘግት የዋጋ ግሽበትን መቆጣጠር እጅግ አስፈላጊ ይሆናል። በዚህ ረገድ የዋጋ ግሽበትን ከተሰቀለበት ትርጉም ባለው ደረጃ ለማውረድ መንግስት የጀመረውን ጥብቅ የገንዘብና የፊስካል ፖሊሲ አጠናክሮ ይቀጥላል። ጥብቅ የገንዘብና የፊስካል ፖሊሲው ያመጣቸው ለውጦች ቢኖሩም የዋጋ ግሽበቱ ላይ ትርጉም ባለው ደረጃ ለውጥ አላመጣም። ስለሆነም የዋጋ ግሽበቱ እንዲወርድ በተለይም በነጠላ አሃዝ እንዲገደብ ጥብቅ የገንዘብና የፊስካል ፖሊሲ አስፈላጊነቱ የጎላ ነው። በመሆኑም ፖሊሲዎቹን ከሌሎች የኢኮኖሚ መሳሪያዎች ጋር አስተሳስሮ ለማስፈጸም ትኩረት ተደርጎ ይሰራል። ግብርናችንን በማዘመን ምርትና ምርታማነትን የማሻሻል ስራ ከፍተኛ ትኩረት የሚሰጠው ይሆናል። ይህን ለማሳካት የግብርና ሜካናይዜሽን ማስፋፋት፣ የገጠር ፋይናንስ አቅርቦት ማሻሻል፣ የመስኖ ልማትን በማስፋፋትና የዘመናዊ ግብዓቶችን አቅርቦት በማሻሻል የግብርናውን ዘርፍ ምርታማነት ለማሳደግ በትኩረት ይሰራል። በተለይም አርሶ አደሩ ከተበጣጠሰ እርሻ እየወጣ ወደ ኩታገጠም የእርሻ ዘዴ እንዲገባ የአዳዲስ ቴክኖሎጂዎች ተጠቃሚ እንዲሆን ይሰራል። ይህ ዓመት ለዓመታት ሲንከባለሉ የነበሩ በርካታ ፕሮጀክቶችን የምናጠናቅቅበት ይሆናል። ተጠናቅቀው ለሕዝብ አገልግሎት መዋል ሲገባቸው ተጓተው የሕዝብ ቅሬታ መነሻ የሆኑ ፕሮጀክቶችን በዝርዝር በመለየት ጠንካራ የፕሮጀክት አስተዳደር ስርዓት በመዘርጋት አስፈላጊ ግብዓቶችን በማሟላት የተጓተቱ ፕሮጀክቶችን አጠናቀር ለሕዝብ አገልግሎት ለመዋል ከፍተኛ ርብርብ ይደረጋል። በሰፊ ሕዝባዊ እንቅስቃሴ የተጀመረውን የአረንጓዴ አሻራ መርሃ ግብር አጠናክሮ በማስቀጠል ከሀገራችን አልፎ አካባቢያችንን የሚያሳትፍ ትልቅ ስራ ይሰራል። የአረንጓዴ አሻራ መርሃ ግብር እጅግ እየተጎዳ የመጣውን አካባቢያችንን ከስሩ በመቀየር ኢትዮጵያና አካባቢዋን ለምለምና ምቹ በማድረግ ቀጣዩ ትውልድ ያልተራቆተች ሀገር እንዲወርስ የምንተጋበት ዓመት ይሆናል። የቱሪዝም ሴክተርን ለማነቃቃት የተጀመሩት ፕሮጀክቶችን በማልማት ስራዎቻችንን በአዲስ አበባ የታዩ የሸገር የእንጦጦና የአንድነት ፓርኮችን ውጤታማ ስራ በማስፋት በተለያዩ የሀገራችን ክፍሎች ሰፋፊ ፓርክ የማልማት ስራዎች ይሰራሉ። እንዲሁም ከተሞቻችን እነዚህን ልማቶች አርአያ በማድረግ የተለያዩ የፓርክና የማስዋብ ስራዎችን እንዲሰሩ ትኩረት ይደረጋል። በዋናነትም በአማራ ክልል በጎርጎራ፣ በኦሮሚያ ክልል በወንጪ፣ በደቡብ ክልል በኮይሻ የቱሪዝም ፓርኮችን የማልማት ስራ የዚህ ዓመት ዋናው የመዳረሻ ልማት ግባችን ነው። የህዳሴው ግድብን በሁለት ተርባይን ኃይል እንዲያመነጭና ሁለተኛ ዙር ውሃ ለመያዝ እንዲችል በዚህ ዓመት ወሳኝ ስራ የምንሰራበትና ግድቡን የምናገባድድበት ዓመት ነው። አሮጌውን የኢትዮጵያ የብር ኖት በአዲስ የብር ኖት የተካንበትን ኢኮኖሚያዊ ፋይዳ የምንለካበትና የተሻለ የገንዘብ አስተዳደር ስርዓት የምንፈጥርበት ዓመት ይሆናል። የተከበራችሁ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ የሀገራችንና የህዝባችን ዕጣ ፈንታ የሚቃናው ውጤታማ በሆነና በጥንቃቄ በሚታነጽ የዲሞክራሲ ግንባታ መሆኑን መንግስት በጽኑ ያምናል። ሆኖም ዲሞክራሲ በፍላጎት ብቻ የሚገነባ አይደለም።
ዲሞክራሲ እንዳስፈላጊነቱ ዋጋ በመክፈል ጭምር የሚገነባ ነው። ወደ ሰፊነትን አስተዋይነትንና ምክንያታዊነትን ይጠይቃል። እንዲሁም ከፍተኛ ጽናትንና ቁርጠኝነትን የሚፈልግ ጉዳይ ነው። ዲሞክራሲ የመብት ብቻ ሳይሆን የግዴታና የኃላፊነት ጉዳይ ጭምር መሆኑን መገንዘብ ያስፈልጋል። መብትና ግዴታ የዲሞክራሲ ሁለት ክንፎች ናቸው። አንዱን ብቻ ከፍ በማድረግ መብረር አይቻልም። በሀገራችን ባለፈው ዓመት የተከሰቱ የህግ ጥሰትና የህዝብን ህይወትና ንብረት የቀጠፉ አስነዋሪ ተግባራት ዲሞክራሲን የተረዳንበትን መንገድ ምን ያህል በስህተቶች የተሞላ እንደሆነ በቂ ማሳያ ነው። ወይ ሁላችንም በዲሞክራሲያዊ መንገድ እንሄዳለን ወይንም ማናችንም አንሄድም። ዲሞክራሲ የሁላችንንም አስተዋጽኦና መስዋዕትነት ይፈልጋል። ይህን እውነት በአግባቡ ተረድተን ሁላችንም በኃላፊነትና በሰለጠነ መንገድ ካልተጓዝን በፖለቲካው ብቻ ሳይሆን በኢኮኖሚው ረገድም እንደ ሀገር የምንመኘውን ስኬት መጎናጸፍ ያስቸግረናል። ዲሞክራሲን ከህግ የበላይነትና ከዜጎች ዲሲፕሊን ነጥሎ ማየት ደግሞ አይቻልም። የህግ የበላይነት ለሁሉም ዜጎች እኩል ሰላማዊና ምቹ የሆነ ዲሞክራሲ ምህዳር እንዲፈጠር ያደርጋል። ዲሲፕሊን ደግሞ ዜጎች በተፈጠረው ምህዳር በሰለጠነ መንገድ እንዲሳተፉ እድል ይፈጥራል። በመሆኑ በዚህ ዓመት ፖለቲከኞችም ሆኑ ዜጎች ዲሞክራሲን በባዶ ከመሻት ባለፈ ዲሞክራሲ የሚጠይቀውን ስርዓትና ዲሲፕሊን እንዲላበሱ ለማድረግ ከፍተኛ ስራዎች የሚሰሩ ይሆናል። መጪውን ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ አድርጎ ለማጠናቀቅ የዲሞክራሲ ልምምዳችን በስርዓት የሚካሄድና በህግ የበላይነት የሚመራ መሆን ይኖርበታል። ከዚህ አንፃር በዚህ ዓመት ለዲሞክራሲ ስርዓት በቂ መደላድል ለማዘጋጀትና የፖለቲካ መበልጸግን ለማረጋገጥ የሚከተሉት ጉዳዮች ላይ ትኩረት ተደርጎ ይሰራል። በሀገራችን ባለፉት 10 ዓመታት የተካሄዱት ምርጫዎች ከፉክክር አንፃር ጉልህ ችግር የታየባቸው ናቸው። ከዚህ አንፃር ቀጣዩ ሀገራዊ ምርጫ ይህንን ጉድለት በማረም ከተሳትፎም ከፉክክርም አንፃር የህዝባችንን ዲሞክራሲያዊ ጥማት የሚያረካና ዓለም አቀፍ መመዘኛዎችን የሚያሟላ መሆን አለበት። በዚህ መሰረት ቀጣዩ ሀገራዊ ምርጫ በፓርላማችን የተለያዩ የፖለቲካ ድምጾች የሚሰሙበትና ፓርቲዎች አንጻራዊ ውክልና የሚያገኙበት እንዲሆን ፍትሃዊ የፉክክር ሜዳ መፍጠርና የፖለቲካ ማህደሩን ምቹ ለማድረግ ከፍተኛ ትኩረት ተደርጎ ይሰራል። ሰላም የሁሉም ነገር መሰረት ነው። ህዝባችን በሰላም ወጥቶ እንዲገባ ሰርቶ ራሱንም ሆነ ሀገሩን እንዲጠቅም ብሎም ሀገራችን ወደ ብልጽግና ለጀመረች ጉዞ ስኬት ሰላም እጅጉ ያስፈልገናል። በመሆኑም በሚቀጥለው ዓመት የሀገራችንን ሰላም አስተማማኝ ደረጃ ላይ ለማድረስ መላተ ህዝቡን ያሳተፉ ስራዎች በልዩ ትኩረት የሚሰሩ ይሆናሉ። ለህግ የበላይነት መረጋገጥ ተግዳሮት የሆኑ አደረጃጀቶችና የታጠቁ ኃይሎች በመላው ሀገራችን ምንም አይነት ህገወጥ ተግባር ላይ እንዳይሰማሩ ለማድረግና ከመንግስት ውጪ ማንኛውም ኢመደበኛ አደረጃጀት ይሁን ሸማቂ ኃይል ትጥቅ ይዞ እንዳይንቀሳቀስ ለማድረግ ከፍተኛ ስራዎች ይሰራሉ። የዜጎች ደህንነት በምንም አይነት ሁኔታ ውስጥ አደጋ ላይ የማይወድቅባትን ሀገር ለመፍጠርና
የህገ በላይነት የሚታይና የሚጨበጥ ደረጃ ለማረጋጋት የተጀመሩ ሰፋፊ ስራዎች ተጠናክሮ ዜጎች በደንብነት ስሜታቸው እንዲጎለብት ለማድረግ በትኩረት ይሰራል። የህገ በላይነትን ለማስከበር የተጀመሩ ተቋማትን የማደራጀትና የማብቃት ስራዎች ተጠናክሮም ይቀጥላሉ። የዳኝነት ስርዓታችን እና ሁሉም የህግ አስከባሪ ተቋሞቻችን ይበልጥ አሰራራቸውን እንዲያሻሽሉ በማድረግ በህግ የተሰጣቸውን ተልእኮ መፈጸም የሚያስችላቸውን አቅም እንዲገነቡ ይደረጋል። በተጨማሪም የህዝባችን የሰብአዊ መብት መከበር ጉዳይ ለድርድር የሚቀርብ ጉዳይ ስለማይሆን የሰብአዊ መብት ኮሚሽንና የህዝብ እንባ ጠባቂ ተቋማትን አቅም ይበልጥ ማጠናከር ወሳኝ ይሆናል። የዲሞክራሲ ልምምድና የህገ በላይነትን ማስከበር ሳይጋጩ ሁለቱንም በሚዛን ለመተግበርና አንዱን ሳንደፈጥጥ ሌላውን ማስከበር የምንችልበት ሁኔታ ለመፍጠር በትኩረት ይሰራል። የሲቪል ሰርቪስ ሪፎርም ስራችንን ለማዘመንና ህዝባችን አሁን ከደረሰበት ያገልግሎት ፍላጎት ጋር እንዲጣጣም እንዲሁም የመጪውን ትውልድ ፍላጎት ታሳቢ ያደረገ አገልግሎት ለመስጠት ሰፊ ስራዎች ይሰራሉ። ያገልግሎት አሰጣጣችን ወደ ዲጂታል ለማሸጋገር የሚደረገው ጅምር እንዳለ ሆኖ በመላ ሀገራችን ከፍተኛ ተገልጋይ ያለባቸው ተቋማት ተለይተው ሀገር አቀፍ ዲጂታላይዜሽን ስራ ወጪ ቆጣቢ በሆነ መልኩ ወደ ተግባር እንዲገባ ይደረጋል። በመንግስት ተቋማት ላይ በአስተሳሰብም ሆነ በተግባርም ያሉ የሌብነትና መልክ ያጣ ግለኝነት ተግባሮችን በመታገል ለሌብነት የማያመቹ የመንግስት አሰራሮችን ለይቶ ማስተካከል እንዲሁም የሚስተዋሉ የሌብነት እኩይ ድርጊቶችን ህዝቡን ባሳተፈ መልኩ ማጋለጥና ህጋዊ እርምጃ መውሰድ ሲቪል ሰርቪሳችን ከሌብነት የጸዳ እንዲሆን ለማድረግ ትኩረት ተሰጥቶ ይሰራል። ትምህርት ተደራሽነት ችግርን መፍታት ዜጎች ጥራት ያለው ትምህርት እንዲያገኙ ለትምህርት ጥራት መጓደል መንስኤ የሆኑ ጉዳዮች ተለይቶ እንዲፈቱ በማድረግ በአጠቃላይ ትምህርት ዕውቀት ክህሎትና በጥሩ ስነ ምግባር ትውልድን ኮትኩቶ የመገንባት ስራ ትኩረት የሚሰጠው ጉዳይ ይሆናል። በጤናው ዘርፍ የጤና ተቋማት ተደራሽነትን የማስፋፋት የጤና ተቋሞቻችን አገልግሎት አሰጣጥን ማሻሻል በህዝባችን ላይ ጉዳት የሚያደርሱ ተላላፊና ተላላፊ ያልሆኑ በሽታዎች የመከላከል ስራ ከፍተኛ ትኩረት ተሰጥቶ የሚሰራ ይሆናል። የበጎ ፈቃድ አገልግሎት ትልቅ የልማት አቅም ነው። ባለፈው አመት በጎ ፈቃደኞች ባደረጉት እንቅስቃሴ በትምህርት ቤቶች ተጨማሪ የመማሪያ ክፍሎችን በመገንባት የተበላሹ መንገዶችን በመጠገን ለአረጋውያንና ለአቅመ ደካሞች ቤት በመስራት ምግብና አልባሳት ችግር ያለባቸውን ዜጎች በመደገፍ ያደረጉት ርብርብ በእጅጉ የሚያስመሰግናቸው አኩሪ ተግባር ነው። በዚህ አጋጣሚ በበጎ ፈቃድ አገልግሎት በሀገር ግንባታና ወገኖቻቸውን በመደገፍ ስራ ላይ አስተዋጽኦ ያበረከቱ ዜጎቻችንን እያመሰገንኩ የበጎ ፈቃድ አገልግሎት ተቋማዊ በሆነ መልኩ ተጠናክሮ እንደሚቀጥል ለመግለጽ እወዳለሁ። የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ሀገራችን በህዳሴ ግድብ ዙሪያ በቅርቡ በተሳተፈችበት ድርድርም ሆነ ቀደም ባሉት ጊዜያት በነበሩት ድርድሮች ወቅት የተከተለችው መርህ ያውና ተመሳሳይ ነው። ይህም የህዳሴው ግድብ የተፋሰሱን ሀገራት ሳይጎዳ
የሀገራችንን ብሔራዊ ጥቅም ባስከበረ መልኩ ስምምነት ላይ መድረስ የሚል ነው። ሁሉም ቢሆን ጥንቃቄ የተሞላበት ድርድር ሲካሄድ ቆይቷል። ለዚህ ረዳን ዘንድም ዓለም አቀፍ ባለሙያዎችን ባለድርሻ አካላትን ፖለቲከኞችን ምሁራንን ልዩ ልዩ የህብረተሰብ ክፍሎችን በማዋየት እና በማማከር ብዙ ስራ ተሰርቷል። እነዚህ ውይይቶችና ምክክሮችም ሀገራችን ልትይዘው የሚገባ አቋም ነጥሮ እንዲወጣ በከፍተኛ ደረጃ ረድቷል። ከባለድርሻ አካላት ጋር ከሚደረገው ውይይትና ምክክር በተጨማሪም ከዓለም አቀፉ ማህበረሰብ ጋር በተለይም ተፋሰሱን ከሚጋሩ ሀገራት ጋር የዲፕሎማሲ ስራ ሲከናወን ቆይቷል። በእነዚህ ጥረቶች የተመዘገቡ ድሎች እንዳሉ ሁሉ እጃችንን ለመጠምዘዝ የተሞከረባቸው ሁኔታዎችና ፈተናዎችም ነበሩ። ትልቁ ቁም ነገር ከሀገራችን ክብርና ጥቅም የሚቀድም ምንም ጉዳይ አለመኖሩን ማስተዋወስ ነው። ከዚህ አንፃር በዚህ አመት የምንሰራቸው ዲፕሎማሲ ስራዎች ይበልጥ አቋማችንን ለዓለም የሚያስተዋውቁና ሰፊ ተደራሽነት ያላቸው እንዲሆኑ ለማድረግ እንዲሁም የሚደርስብንን ማንኛውም ጫና ለመመከት ትኩረት ተደርጎ ይሰራል። የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ በሀገራችን የዲሞክራሲ ስርዓት ባህል ግንባታ ሂደት ስር እንዲሰድና ዜጎችም ከትሩፋቱ መጠቀም እንዲችሉ ሁሉም የሚመለከታቸው አካላት ሰላማዊ መንገድና አቅጣጫን የተከተለ እንቅስቃሴን በቃልም በግብርም መርጠው መጓዝ ይኖርባቸዋል። አዲሱን ለውጥ ተከትሎ በየአካባቢው የታዩ ግጭቶች፣ የተስተዋሉ መፈናቀሎች፣ ሞትና ስደቶች አሳሳቢና ፈጥነን መፍትሄ ልንፈልግላቸው የሚገቡ መሆናቸውን የሚካድ አይደለም። እነዚህ አሳዛኝ ገጠመኞች የተስፋ ሰጪ እውነታ ብልጭታ የታየባቸው ነበሩ። በእነዚህ አለመግባባቶች ውስጥ እንኳን በህዝቦች መካከል የተስተዋለው የመደጋገፍና የመረዳዳት ሁኔታ አንድነትና ህብረታችን ለይስሙላ ሳይሆን ተፈጥሯዊ ገጽታ መላበሱን ያሳየ ነው። ሀገራዊ አንድነታችንም ተጠናክሮ የሚቀጥል መሆኑን ያረጋገጠ ነው። በህዝቦቻችን መካከልም ጊዜያዊ እንጂ መሰረታዊ ቅራኔ አለመኖሩን የመሰከረ ሁኔታ ነው። በዚህ አመት በብሔራዊ መግባባት ላይ የተጀመሩ በጎ ጅምሮችን እንዲቀጥሉ እንዲቀጥሉና ለአንድ ሀገር ሰላምና ብልጽግና መሰረታዊ ከሆኑ እሴቶች መካከል አንዱና ዋነኛው የሆነው የወንድማማችነት የእህትማማችነት እሴት እንዲጠነክር ሁላችንም በትብብር መስራት ይኖርብናል። በሀገራችን ዘላቂ ሰላም ለማስፈን ጠንካራ የዲሞክራሲ ስርዓት ለመገንባት የህግ የበላይነትን በቁርጠኝነት ማስከበር የግድ ይላል። በመሆኑም መንግስት የህግ የበላይነት ለማስከበር በሚያደርገው እንቅስቃሴ ዜጎቻችን ከመንግስት ጎን በመሰለፍ ለህግ የበላይነት ዘብ እንዲቆሙ ከአደራ ጋር ለማሳሰብ ወዳለሁ። በመጨረሻም ፈተናዎች ቢገጥሙንም እየተቋቋምናቸው በአዲሱ አመት የያዝናቸውን ግቦች ለማሳካት ህዝባችን በትጋት እንዲረባረብ ሁሉም የመንግስት አካላት እቅዱን ለማሳካት ኃላፊነታቸውን በአግባቡ እንዲወጡ እያሳሰብኩ አዲሱ አመት የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት መልካም የስራና የስኬት ዘመን እንዲሆንላችሁ መልካም ምኞቴን ለመግለጽ ወዳለሁ።
የሁለትሺ 13 የኢፌድሪ ፌዴሬሽን ምክር ቤትና የኢፌድሪ ህዝብ ተወካዮች ምክር ቤት ስራ ዘመን በይፋ መከፈቱን አበስራለሁ። አመሰግናለሁ። ክብርት ፕሬዝዳንት ላቀረቡት የመክፈቻ ንግግር ከፍተኛ ምስጋና አቀርባለሁ። በመቀጠል ስብሰባችንን የሚቀጥል ሆኖ ክብርት ፕሬዝዳንትን እና ክብርት ጠቅላይ ሚኒስትሩን ከመቀመጫችን ተነስተን በታላቅ አክብሮት አሸኛኘት እንድናደርግላቸው እጠይቃለሁ። እናመሰግናለን። አጀንዳ 2 የሁለቱን ምክር ቤቶች አምስተኛ ዓመት የሥራ ዘመን አንደኛ መደበኛ ስብሰባ ቃለ ጉባኤና የልዩ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። በዚህ መሰረት በምክር ቤቶቹ አምስተኛ ዓመት የሥራ ዘመን አንደኛ የጋራ ስብሰባ ቃለ ጉባኤ ላይ አስተያየት ወይም ጥያቄ ያላችሁ የምክር ቤት አባላት ካላችሁ እሺ፣ ከሌለ በምክር ቤቶቹ አምስተኛ ዓመት አንደኛ የጋራ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ አመሰግናለሁ። የምትቃወሙ ድምጽ የማሰጡ የምክር ቤቶቹ አምስተኛ ዓመት የሥራ ዘመን አንደኛ የጋራ ስብሰባ ቃለ ጉባኤ በሙሉ ድምጽ ጸድቋል። በመቀጠል የምክር ቤቶቹ አምስተኛ ዓመት የሥራ ዘመን አንደኛ ልዩ የጋራ ስብሰባ ቃለ ጉባኤ ላይ አስተያየት ጥያቄ ያለው ምክር ቤት አባል የለም። ከሌለ የምክር ቤቶቹ አምስተኛ ዓመት አንደኛ ልዩ የጋራ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ አመሰግናለሁ። ተቃውሞ ድምጽ ታቅቦ የምክር ቤቶቹ አምስተኛ ዓመት የሥራ ዘመን አንደኛ ልዩ የጋራ ስብሰባ ቃለ ጉባኤ በሙሉ ድምጽ ጸድቋል። የምክር ቤቱ ስድስተኛ ዓመት የሥራ ዘመን አንደኛ የጋራ መክፈቻ ስብሰባ በዚሁ ላይ ይፈጸማል። መልካም የሥራ ዘመን እንደሆነ እመኛለሁ። አመሰግናለሁ። ተመልካቾቻችን እንግዲህ በዛሬው